አመጣች ማለት ይላል ነጮቹ በልጣውን ብቻ አይደለም የኛ የትኩረት ማነስ ይመስለኛል ከሰሞኑን ቀለበት እንዳደረክ ሰምተን ነበርና እንኳን ደስ አለ እንደው መጀመሪያ ነበር ማለት የነበረ ሰላም ተመልካችሁ ደናላችሁ የዛጊራ ሃይቅ መጃ መንገዱ በዚህ ነው ተናመሻችሁ ሉል ምን ሆነ ነው ለምን ዛያያችሁት ቤት አታድሩም እና ሲነጋጋት ይላላችሁ እዚህ ነው ቤት ውስጥ ምን ተሰራለች? ማን ነው? ዳክ
የምታስተዋሰው ነገር አለ? ሰውዬው እርግጠኛ ነኝ አቢ ያ ሰው ያጋጣሚ አይደለም። እያንዳንዱ ደቂቃ ሞት ሞት ነው እየሸተተችኝ ያለው። እግዚአብሔር ከዚህ ይጠብቀና የሆነ መንፈስ አለ ወጣት አለ። አቤል ምን አይነት ቦታ ነው ግን ይዛ እኔ መጣው? እንዴት ይሄን ሳታውቁ መጣችሁ? እኔ እዚህ ቦታ ምንም የተመቸኝ ነገር የለም። አቤል ሲጫወት ምን ነበር እስኮ? ተመልካቾቻችን አሁን ደግሞ ከሌሊቱ 6 ሰዓትን ፊልም አስመርቀን ወተን እዚህ ከሰላምዬ ጋራ ነው የምንገኘው። ሰላምዬ ስላገኘሁሽ በጣም ደስ ብሎኛል። እንዴት ነው ስሜቱ? እኔም ስላገኘሁሽ በጣም ደስ ብሎኛል። ስሜቱ እንደምታዩ ነው። ያው ትንሽ ወከባ አለ ግን በጣም ደስ የሚል ስሜት ነው። ያው በጣም ሰው በተለያየ ስሜት ውስጥ ሆኖ ሲመለከት የተመለከትኩት ነበር። በሀገራችን ያልተሞከረን ነገር ሞክራችኋል፣ ብዙ የተሻለን ነገር ይዛችሁ መጣችኋልና ይሄ ሁሉ ነገር በጣም ብዙ ፈተናዎች ውጣውረዶች እንዳሉበት ግልጽ ነውና እስኪ ካንቺ አንደበት በቀረጻ ወቅት የነበረው ሂደቱ እዚህ ከመድረሱ በፊት ምን ይመስል ነበር? ያው በጣም ከባድ ፊልሙ ስታዩንም ኦሬዲ ያስታውቃል በጣም ብዙ እንደተለፋበት በጣም ብዙ ስትራግል የምናደርገው ነገር ማርቲ መጣች ታመጣች ማርቲ ይላል። በጣም ብዙ ስትራግል እንዳለፈን ያስታውቃል ግን ፋይናሊ ደስ የሚል ነገር ስለሆነ መጨረሻው ምን አልቀረም ደካማችንና በጣም ደስ ይል ነበር። ምን ያህል ጊዜ ነው የፈጀባችሁ ይሄንን ስራ ሰርቶ ለህዝቡ እንደዚህ ለማብቃት? ያው የቀረጻው የሁሉም ፕሮሰሱ ከስክሪፕት ጀምሮ እስከ አሁን ሰዓት ድረስ የፈጀው አይ ቲንክ 3 አመት ምናምን ይሆናል። በጣም ረጅም አመት ነው። ስለዚህ እንግዲህ አንቺንም ስመለከትሽ እንደ ካራክተር እዚህ ላይ የተጫወተሽ ካራክተር ለየት ያለ ብዙ ፈታኝ ሆኑ ነገሮችን የያዘ ነው ብዬ አስባለሁ። ልክ ከሌሎች ፊልሞች በጣም በርካታ ብዙ የተለዩ ነገሮች አሉት ብዬ አስባለሁ። እንደውም አንቺ በደፈናው ገለሽውና እንዴት አገኘሽው እስቲ? ለየት ማለት ነው ካራክተርሽን ራስሽ ካራክተሩን ያንን ቻሌንጅ ካራክተሩ ኦፍ ኮርስ ካራክተሩ ከሌላ ጊዜ የተለየ ካራክተር ነው የሰራሁት። በጣም እንደዚህ አክሽን የበዛበት የሚያስፈራ ነገር ላይክ ሆረር የሚመስል ነገር ሰርቼ አላቀም። አይ ቲንክ ለኛ ሀገርም በአጠቃላይ እንደ ጀነር ሜቢ 3ኛ 4ኛ ካልተሳሳትኩኝ አላቀም እኔ ያየሁት ሜቢ 3ኛ ፊልም ምናም ሊሆን ይችላል ለኛው ከ6 ከሌሊቱ። ያው ስራው አይተው ራሳቸው ይፍረዱ ብያስቤ ነው ብዙም እየገለጽኩሻል። ስለዚህ ጠቅላላ አድርገሽ ነው ተመልካቾችን እንዲመለከቱልን ስራውን ጋብዥልን። እሺ ያው በቅርቡ ወደ ሲኒማ ቤት ይለቀቃል። ሰው መታችሁ አይታችሁት እንደምትወዱ ተስፋ አድርጋለሁኝ። ተጋብዛችኋል። አመሰግናለሁ ሰልዬ። እሺ ቻው ቻው። Elias Pascoal.
ነባዬ እንኳን ደስ አለ። እንኳን አብሮ ደስ አለ። እንዴት አገኘህ የፊልም ምርቃት ስነ ስርዓቱ? ከዛ በኋላ አሁንም ያለው እንደባ በጣም ደስ ይላል። ፊልም ላክብሮ የሚሰራ ክሩ ሲገኝ እንደዚህ ደግሞ ፊልምን የሚያከብር ደግሞ እንትን ፕሮግራምና ኦዲየንሶች ሲኖር በጣም ናይስ ነው። ደስ ይላል በጣም። ዛሬ ፊልሙን ሁሉም ሰው የመሰከረለት ነው። በጣም የተለየ ነገርን ሞክራቸዋል። እውነት ለመናገር የኢትዮጵያን የፊልም ኢንዱስትሪ አንድ እርምጃ ከፍ የሚያደርግ ሄድ የሚያደርግ ነገርን ይዛችሁልን መጣችኋል እና እንደዚህ አይነት ነገር ይዞ መምጣት ቀላል አይደለም። ምክንያቱም የተለመደ ነገርን መጣስ ገና ማሰብ በራሱ ትልቅ ነገር ይጠይቃልና ስሰማ ደግሞ እንደ ቲም እንደ ቤተሰብ በጣም እንደ ጓደኛ አንድ ሆናችሁ ነው የሰራችሁትና ስትሰሩ የነበረው ሂደት ምን ይመስላል? አዎ እንዳልሽ ነው። መጀመሪያ ግን አንቺ ወድሽዋል? በጣም ዊባውነ እንግዲህ ያው እንደሰማሽ ነው ዳይሬክተሩም እንደነገረሽ ነው አንድ ላይ እየሰራ ነው ብዙ ነገር በቃ ይሄ እንደተለመደው አይነት አንዳንድ ጊዜ ከቦክስ ወጣ ስትይ ነው አይደል የሆነ አዲስ ነገር መታገኙ እሱን ፊልም ስንሰራ በጣም ተጋግዘን ደከመኝ ሰለቸኝ የሚል ሳይኖር ሁላችንም ገና ፈርስት ዴይ ስንገናኝ ጀምሮ እኔ ስክሪፕት ከመጻፉ በፊት ነው ማቀውና ከዛን ጊዜ ጀምሮ ስናወራበት የነበረው ነገር የሆነ ነገር እንዴት ለየት አድርገን እናምጣ የሚለው ያን አሰበሽ ስትሰሪ ደግሞ የማይለወጥ ነገር የለም። ባይዘው ነጮቹ በልጣውን ብቻ አይደለም የኛ የትኩረት ማነስ ይመስለኛል እንጂ ባለሙያ አሁንት በጣም ነው ኢትዮጵያ ያላት በሁሉም ዘርፍ በዳይሬክቲንግ በቲ ስክሪፕትም አክተርም እነቴ ነው ማወራሽ በጣም ብዙ ባለሙያዎች አሉ። ግን ትኩረትና ክብር ይሄ ከንግድና ከ ከየሆነ ገንዘብ አትርፎ ከመጠቀም ውጪ بنናስበው ሙያውን ያው አንክሰር አይደለም ግን ላይክ ጥሩ ነገር ስትሰሪ ጥሩ ነገር አብሮት ይመጣል። የሶስነሽ ነገር ለማግኘት 50 ሺህ ብር ለማትረፍ ሳይሆን 50 ሚሊዮን ብር ለማትረፍ ስንሰራ እንደዚህ ትልቅ ነገር መስራት እናስባለን እንደም እንችላለን። እሱ ነው እኔ እሱ ነው ሪከማንድ ማድረገው ለባለሙያው ከዚህ በኋላ ይው ሰርተና ሳይየን በጣም ያልተጋነነ ወጪ ነው ያለው። ግን ትኩረት ነው እያንዳንዱን ሲን በትኩረት እየተሰራው 3 አመት ተኩል ባለፈው ጋዜጣዊ መግለጫው ላይ ገልጫዋል 3 አመት ተኩል አካባቢ ነው የፈጀው ፊልም። ያ ሁሉ ሲፈጅ ግን 3 አመት ተኩል ሙሉ እየተቀረጸ አይደለም ኦልሞስት የቀረጻ ቀኖቹ ቢጠጋጉ የ 45 ቀን ወይ 50 ኦልሞስት 2 ወር ቢሆን ነው እንጂ ዴይ ቱ ዴይ የተቀረጸ አይደለም 3 አመት የፈጀ። ምንድነው የሁሉ ጊዜ ያስፈጀው ፖስት ፕሮዳክሽን ነው። ሳውንድ ስኮር ያስፈልጋል መጠንቀቅ ይፈልጋል። ምክንያቱም አንድ በጣም ወዱ ዳይሬክተር አለ የሆሊውድ ሳውንድ ስኮር ነው ወይ ደግሞ ሙዚክ ነው የሆረር ፊልምንና የሮማንስ ፊልምን የሚለየው። ስለዚህ የሆነ ጀነራ ያለው ፊልም ስትሰሪ ሳውንድ ስኮር ላይ በጣም መጨነቅ አለብሽ። ፖስት ፕሮዳክሽን ኤዲቲንግ ላይ በጣም መጨነቅ አለብሽ። ዳንኤል አልንባው ሁጭስ በጣም ጀግና ልጅ በቃ በጣም ሊከበር ትልቅ ደረጃ ላይ መድረስ ያለበት በሙያው ሀብታም መሆን ያለበት ልጅ ነው በእውነት ነው ማለት አለበለዚያማ እነዚህ ባለሙያዎች እኮ ነገና ከነገ ወዲያ አናገኛቸው። ሶ ይሄ ሙያ ሲከበር ሲያድግልን ሁላችንም በዚህ ሙያ ስንለወጥ ጥሩ ነገሮች ይገጥሙናል። ምክንያቱም ፊልም ፐዝል ነው የሆነ የኔ ብቻ እንትን አይደለም የዳይሬክተሩ አስተዋጽኦ ብቻ አይደለም የሲኒማቶግራፈሩ ብቻ አይደለም ፊልም የሁሉም ግብአት እኩል ማሳያ ነውና ሁሉም ባለሙያ በፊልም መጠቀም ሲችል ያኔ ኢትዮጵያ ፊልም ይለወጣል። አሁን ምን ለኦዲየንሶች ምለው ኢትዮጵያ ውስጥ ባለሙያ በጣም አለ ፊልሙን አክብረው ፊልሙን ይዩለት ፊልም ስርቆት ላይ አይሳተፉ ከፍለው ፊልምን ይዩ። ምክንያቱም ብዙ መስዋዕትነት እንዳየሹ ከፍለናል ስንሰራ ሰው ፊልሞቻችንን ከፍለው ቢያዩልን አክብረውት እንትን ቢሉ ቢያነጻጽሩ
እንደ አጠቃላይ መጥፎ ፊልም የሰራውንም ጥሩ ፊልም የሰራውንም ያማርኛ ፊልም አረ ኢትዮጵያ ፊልም አልወድም የሚባል አመላለ ያልፈርድ ሞዴልስ ላይ ግን ከዛች ሁሉ ተመርጦ ደግሞ ቢታይ ምክንያቱም ጥሩ ምግም ይሰራውት ይላል መጥፎ ምግም ይሰራውት ይላል ሶ አንቺ መርጠሽ ነው ጥሩ ጋር ይልሽ መተበየ ሶ ጥሩን ሲያገኙ ይብሉ እንደ አጠቃላይ ጀነራላይዝ አድርገው ኢትዮጵያ ፊልም እንዲ ነው ባይባል እንዲ ማይነት ፊልሞች አሉ ከዚህም የበላለጡ አሁን የሚወጡ ፊልሞች አሉ በጣም ብዙ ጎበዝ ባለሙያዎች አሉ እንዳልኩሽ ሶ ኦዲየንሱን ምን ፈልገዋለን እኛ አክብረ ነው ብዙ ነገር ለኦዲየንስ ብለን ነው ይሄንን እየሰራን ሰው ኦዲየንሱ ከዚህ በኋላ ያከበረ ፊልሞቻችን ቢያይልን ትልቅ ነገር እንሰራለን ይያስባል እናንተም ስትናገሩ አንዳንድም ነገር ሰምቼ ነበር ይሄንን ፊልም ስትሰሩ መልፋት ሞያችሁን ያላችሁን ዕቀታችሁን ብቻ ሳይሆን ራሳችሁን ህይወታችሁን ሁሉ አደጋ ላይ እየጣላችሁ ነበር ስትሰሩ የነበረውና እንደይ ነበረው እስኪ ወደ ኋላ ሄደ ካስታውሰኝ በተለይ ደግሞ አንተ ለይና ሰላም ላይ እኔ የሰማሁት ነገር አለና ምንድን ነበር የነበረው በጣም ከባድ ነው አሁን የነበረው ነገር እንዳልኩሽ ነው ስታንት አክተሮች የሉንም ሶ ኤቭሪቲንግ ወጣ ያለ ነገር ሲኖር ራሳችንን እንሰራ እኔ ደግሞ እንደዚህ ቦዲ የሚፈትኑ ነገሮች ነው ወዳለሁ ምክንያቱም አክቲንግ ወንበር ላይ ተቀምጦ ዲያሎግ ማውራት ምናምን ብቻ አይደለም አክቲንግ ኢንተርቴይኒንግ ስኮነ ድረስ ሁሉንም አይነት ነገር መፈተሽ የሚፈልግ ሙያ ነውና ሶ ስታንት አክተሮች ስላልነበሩ አብዛኞቹን ሲኖች ኦልሞስት እኔ የተሰጠኝን እንትን ራሴ ነኝ ስወጣ የነበረ ሰላምም ራሷ ናት ማንንም አልነበረም ለራሳችን እና ከተራራ ላይ በመወድቅበት ታይም እንዳየሽው ፊልሙ ላይ ሮል አፕ ሳልል ሁለት ጊዜ እየተቀየረ ነው እየተቀረጸ ሪል ነው እንደዚህ በጣም እንትኑ በጣም ኦብሊክ ነው የነበረው በጣም ሻርፕ የሆነ እንትን ነው እና እሱ ላይ ስወጣ ከባድ ነበር ብዙ ነገር የተጋግጧል ምናምን ግን አልፈዋል ምክንያቱም ሰውኩ በአደጋም እንደዛቶኛለሽ ለምሳሌ አሁን ጥፊ ሲኖር የጥፊ ጋር የሆነ ሰውኩ ድንገት በጥፊም ሊመታሽ ይችላል ፊልም ሲሆን ዶክመንተሪ ነው አንዴ ምን ችግር አለ ሪያሊቲውን ብንሰራው እሱም በሚል ነው ማሰበውና ቦክስም ሲኖር ያው በቦክስ እንመታ አይደል ራሳችንን እየጠበቅን ቦታው ማይጎዳን ከሆነ እሱን ቼክ ያደረገን ብንሰራው ሰላማውን ህይወቷን ሊያሳልፋት የሚችል አይነት ግንጥ ነድፋት ነበር ጉርጓዱስ ምትገባበትን ሲን አይተሽዋል which is በጣም ናይስ ነው ሶ እሱ ሲን ስንቀርጽ ዳሞትራን ማለት ይባል እዛ አካባቢ ብቻ ኦልሞስት ዴዘርት ውስጥ ሊሰራን ፊልም እና እዛ አካባቢ ብቻ ያለች ግንጥ ካንገቷ ጋር ነው ሳውንድ ማኑ ግላቭ ያረክሰ ነበር ያዳናትና ያወጣል ሷም ካለፈ በኋላ ነው የነገርናት እንዴ አይነት ነገሮችን እየሞከረን ራሳችን ብንሰራ ላይፍ ሪስክ በጣም ብዙ ነው የነበረው በጣም ብዙ መኪናው መዘልበት ታይም ላይ ሲል በጣም ነው ያደረኩኝ ራሱ ትልቅ ሲን ነው ያለ ላይክ ኤክስፔክት አታረግም እኛ ሀገር ላይ ይሰራሉ እንደዚህ አይነት ሲኖች ብለና ብዙ ሲኖች አሉት ብቻ ነው እኔ አሁን መኪናውን ምን እንዘልበት ሲል ምን አጋጠመ መሰለሽ ይዛንገር ካሜራችን በጣም ብላክ ማጂክ 6K ፕሮ ነው የነበረው በዛ ሰዓት ገና እንደመጣን በጣም እየቀረጸልን ነበር ኢረር ያለን ሲኖች አለ እሱን ሲን የመጀመሪያውን ዘልየው ባይዘይ ተደግሞ ነው ሬክ አልገባውም ኢረር ብሎ ማለት ነው እና ሞከረናል ብቻ በጣም ላይፍ እንት ነው ከዚህ በኋላ የሚወጡ ፊልሞች እኔ ደግሞ ባይ ቻንስ እንደ አይነት ነገሮች ናቸው የሚገጥሙኝ ስለምወድ ቶም ክሩዝን በጣም ስለምወዱ እኔ ቶም ክሩዝ ዴንዝልና ግሩም ኤርሚያስን ነው የምወዳቸው ሶስቱን ከወጣቶች ደግሞ ማይክል ቢ ጆርዳንና የነሱን ጥርቅም አንድ ላይ አድርገን ስንሰራው ናይስ የሆነ ፐርፎርማንስ እናገኛለን ትልቁ አጋ ከፍላችሁበታል ያስታውቃል ስለሞያ ስለገንዘብ ብቻ ሳይሆን ስላላችሁ ስለጥበቡ ፍቅር ህዝቡን የማክበራችሁንም ልክ ያሳያችሁበት ስራ ነውና እኔ እጅግ በጣም ለሁላችሁም ትልቅ አክብሮት ነው ያለኝ በእውነት የምር ነው ስንወጣ አጠቃላይ ክሩ ቃል የለንም ነው ያለውና በዚህ ልክ ነው ያደነቅናችሁ ከዚህ የተሻለ ነገር ደግሞ ከእናንተ እንጠብቃለን ባንተ አንደበት ደግሞ ህዝቡን ጋብዝልን ፊልሙ አዎ እንግዲህ ከመጋቢት 6 ከፊታችን ሐሙስ አርብ ጀምሮ በሁሉም ሲኒማ ቤት ይታያል ግብታቹ ደግሞ ኢዩትና ነው ምለው ኦዲየንሶቻችንን ያው ለነሱ አዲስ ይሰራ ስለዚህ ጋብዙልኝ ስነው ምን ቴንክ ዩ ዳዋይ ቴንክ ዩ ሶ ማች አመሰግናለሁ ማርቲዬ እንኳን ደስ አለሽ። እሺ እንኳን አብሮ ደስ አለን። ባለፉት ወራቶች አንድ ፊልምሽ ተመርቆ ዛ ምርቃቱ ላይ ተገኝተንም ነበር። አሁን ደግሞ ሁለተኛ ፊልምሽን ዘሽ መተሻል። ትንሽ ጠፋ ብለሽ ነበር። አሁን ደግሞ በሰፊው አግኝተንሻል። እንዴት ነበር ምርቃት?
ቆንጆ ነበር እናንተ ወደችታል በጣም ወይ በስማ ምን እውነት ቃል ነው ያጣውልኝ እውነት በቃ እኔ በጣም ወደው ፊልም ነው ላይክ በጣም ኤክሳይትድ ሆኜ ነበር ስጠብቀው ነበር እና ከተጠበቅኩት በላይ ነው ይሰውም እንትን አስተያየት በቃ በጣም ነው ደስ የሚለው ስለዚህ ይሄንን በጣም የጠበቅሽውን በጣም የጓጓሽለትን ፊልም በብሔራዊ ቲያትር አስመርቀን ወተናል ተመልካቾች እንዲመለከቱ ዋክሽ ጋብሽል ከመጋቢት 2 ጀምሮ በሁሉም ሲኒማ ቤቶች መታየት ጀምራል እዩትና አስተያየት እንፈልጋለን ነገሩ እኛ በጣም ወደነዋል እነሱ ሚሉትን ደግሞ ጠብቁሽ በእውነት በጣም ትልቅ ስራ ነው የሰራችሁ ትልቅ ክብር አለኝ ቴንክ ዩ ናቲ እሺ ሰይፋን ካገኘ ተስፋኝ አንተ ደግሞ እጥፍ ድርብ ደስታ ነው ብዬ ነው አስበው ከሰሞኑን ቀለበት እንዳደረክ ሰምተን ነበርና እንኳን ደስ አለ እንደው መጀመሪያ ነበር ማለት የነበረብኝ እኔም ማከሱ ነበር የምትጠይቅኝ መሰለኝ ምክንያቱም እግዚአብሔር ፈቅዶ ወደዚህ ህይወት መጥቻለሁ ስለዚህ ደግሞ ወዲያውኑ ደግሞ በሳምንቱ ምናምን ከሌሊቱ 6 ሰዓት ፊልም የተመረቀው በጣም ደስ ብሎኛል እንዳልሽ ስለዚህ ያመት ለኔ ነው ነው ሁሉም አመት የኔ ነው ያው አንዳንድ ደግሞ በህይወት ውስጥ ማትረሳቸው አመቶች አሉ አይደለ እንኳን ደስ አለ በድጋሚ ወደ ፊልሙ እንመለስና ፊልሙ በጣም በርካታ አዲስ ነገርን ይዛችሁ የመጣችሁበት ብዙ የለፋችሁበት ስራ እንደሆነ ያስታውቃልና እስኪ አንተ እንዴት ትገልጸዋለኛ በጣም ደስ ብሎን በጣም ወደ ነው ምንናገረው ነገር ቃል አጠረኝ እስክንል ድረስ ደርሰናልና አንተ እንዴት ትገልጸዋለ ፊልሙ ሲጀመር ጅማሬው በጣም በትንሹ ነበር በትንሹ አኔ ነባና ባያ ዲስከስ እናረጋ አይዲያው ላይ እናምን በትንሹ የፔጅ የተጀመረ ስራ ነው ግን ከዛ በኋላ አብሮነታችን ፍቅራችን ከዛ ደግሞ ያለን ፓሽናችን ከዛ አቅማችንን ሰብስበን መስራት መረዳዳታችን እናምን ፊልሙን ትልቅ አድርጎታል እስከመጨረሻው ድረስ ማንንም ሰው ከነበረበትና ከመጀመሪያው ቀን ጀምሮ ያለው ስሜት ሳይቀዘቅዝ እስከመጨረሻው ድረስ እንግዲህ 3 አመት ከመናምን በደንብ ታግለን እዚህ ደረጃ ደርሰናል ፊልሙ ከእግዚአብሔር ጋር እዚህ ለኛል 20 ምናምን አመቴን እዛ አክብር ያለው ቀረጻ ላይ ማለት ነውና ፊልም ከስላል ነገርም እና ቀረጻ ላይ ሆነን ነው አብዛኞቻችን ብዙ ነገር የፊልሙ ዕቀት የሆነ ነገራችን እየጨመረ እየሄደ ነበርውና አሁን ላይ እንደበፊቱ አይደለንም የተሻለ ነገር እናቃለን ብለን እናስባለን ከበፊቱ ግን እንደዛም ሆኖ ዛሬ ላይ ስናየው በጣም የሚያኮራንን ቆንጆ ፊልም ሰርተናል ብዬ አስባለሁ በዚህ ፊልም ላይ በጣም ትልቅ ቻሌንጅ ነው ብለክ የምታስበው ነገር ፈታኝ ነበር ለኔ ብለክ የምትለው ነገር ምንድነው በመጀመሪያም ከዚህ በኋላ ከዚህ ዝቅ ያለ ፊልም መስራት አልፈልግም እንደኔ እንደ ፐርሰናል ማለት ነውና እስካሁንም ድረስ ቶሎ ፊልሞችን ማልሰራበት ምክንያት ኳሊቲ ያለው ስራ ያላመንኩበትና ሰው ጋር ሲደርስ ማፍርበትን ስራ መስራት አልፈልግም ብዬ ነው እንጂ ስክሪፕቶች ይመጣሉ ይሄኛው ደግሞ ኦዲየንስ ጋር ከደረሰ በኋላ ያለው ፊድባክ ሳይ በጣም ጭራሽ እንድጠነቀቅ አድርጎኛል በቃ ማለት ጥሩ ስራ በአመት አንዴ መስራት እንዳለብኝ የተመረጠ ስራ ብቻ መስራት እንዳለብኝ አስተምሮኛል ለፊልም ማለት ነውና በዚህ ፊልም እንከፍላለን ብለን ማናስበው መስዋዕትነት ከፍለናል ሁላችንም ህይወታችንን የሚያሳጣንን ገጠመኞች ገጥመውናል ሁላችንም ማለት ነው እኔ ከቀረጻ በኋላ በጣም ፈታኝ መሆኑን ያስተዋልኩት ከቀረጻ በኋላ ወደ ቀድሞ ገጽታችን ለመመለስ ሁላችንም በጣም ረጅም ጊዜ ፈጅቶብን ነበር ከዛ ደግሞ እኔ ደግሞ ጀርባዬን ታምሜ ነበር ዋውስ በጣም ረጅም ሰዓት ቀረጻ ነበርኝ ጀርባዬን ታምሜ በጣም ህክምና ከታተል ነበር እናምንና
ለሁሉም በጣም ፈታኝ ነበር ለእያንዳንዱ ካራክተር ማለት ነው ግን ሁላችንም سنነሳ አስበን የተነሳንበት የሆነ ሌቭል ከፍ ያለ ስራ መስራ ብለ ስለተነሳ ሁላችንም ደስ ብሎን እየሰራነው ግን በጣም ፈታኝ ነበር አዎ በጣም ፈታኝ ስራ እንደሆነ ውጤቱ ስራው ራሱ ይናገራልና ተመልካቾች እንዲመለከቱት እኔ በጣም ተደጋጋሚ እየጋበዝኩኝ ነው አንተ ደግሞ እንደደጋሽ እንደሰሪ እንደማለቤት ተመልካቾች እንዲመለከቱት ጋብዝልን ከዛ በተጨማሪ ግን የዚህ ፊልም እንደው ጭብጡ ምንድነው ሚለውን እንደውስኪ አዎ የዚህ ፊልም ጭብጡ ዋናው ነገር የተፈጠረንበትን ነገር መዘንጋት እንደሌለብን ያስተምረናል እኔም እንደ ተመልካች ሳይው መጨረሻ ላይ ይዤው ጥወት ፊልሙን እንደዛ ነው የተፈጠረንለትን ነገር ለምን እንደሆነ ማወቅ ሶ ከዛ ህይወታችንን እንዴት መምራት እንዳለብን መገንዘብ ይሄንን ነው እኔ እንደ ግል ደግሞ የተገነዘብኩትና ሰዎችም ደግሞ ሲያዩት የተለያየ አይነት ግንዛቤ ይኖራቸዋል በርግጠኝነት ይማሩበታል ይዝናኑበታል እስከመጀመሪያ እስከመጨረሻ ይዞ የሚሄድ ፊልም ስለሆነ ስለዚህ ከፊታችን ከመጋቢ 6 ጀምሮ በሁሉም ሲኒማ ቤቶች መታየት ይጀምራል ሁላችሁም ፊልሙን ተመልከቱት ጋብዛችኋለሁ እንደምትወዱ ተስፋ አደርጋለሁ አመሰግናለሁ እንግዲህ ተመልካቾቻችን አሁን ደግሞ የምንገኘው ከፊልም ምርቃት ስነስርዓቱ ወጥተን አጠቃላይ የፊልሙ አባላት እንዲሁም ደግሞ ወዳጆቻቸው ተገኝተው ተሰብስበን ነው በመጀመሪያ ግን እስቲ የፊልሙን ፕሮዲውሰር ደራሲ ዳይሬክተር ታዋናይ እዚህ ጋር ያያየሁት ነውና እስኪ በጠይቀው ያልከሰብኩት ነገር አለ ከሱ ልጀምር በሀገራችን እንደዚህ አይነት ዘውጎች ብዙ አልተለመዱ አንተ ግን ከድርሰት ጀምሮ ዳይሬክቲንግ እስከ መተወን እንዲሁም ደግሞ ፕሮዲውስ ከማድረግ ድረስ ደፍረሃልና እንዴት ነው ይሄንን የመድፈር ወኔው ልበል ያገኘኸው ለምትችልም እሺ አመሰግናለሁ ድፍረት ይያለ ነው ሰይፍሽ እሺ አክቹሊ ያው ድርሰቱ እኮ መጀመሪያ ነው የሚያልቀው አይደል ከዛ በኋላ ያው ዳይሬክቲንግ እና ትወናው ነው የሚቀጥለው እሱ ላይም ቢሆን ደግሞ በጣም ካየሽ ስፔሻሊ በጣም ልምድ ካላቸውና ታች እንደኛም ካሉ ሰዎች ጋር አንድ ላይ ሆነን እየሰራነውና በጣም ፋሚሊ ነበር ምንም የሚያስቸግረን ነገር አልነበረም ተግባብተን በጣም ተዋደን ምናምን እየሰራነውና አንዳቸው አንዳቸውን አንዳችን አንዳችንን ምናምን እየተገጻጸስን እየተመካከረን ምናምን እየሰራነው አንተ እቺን አስተካክላት እቺን ነገር ምናምን ምንም አይነት ኢጎ የሚባል ነገር አልነበረም ማላችን ማለት ነውና ሶ በጣም በቃ እሱ አክቲንጉን ማቅሎታል ያው ዳይሬክቲንጉም እንዳልኩሽ መጀመሪያ ስክሪፕት ላይ ከጨረስን በኋላ ኦሬዲ በጣም ፕሪፕሮዳክሽን ላይ የጨረስነው ነገር ነው ሙሉ ነገር ጨርሰን ነበር የገባ ነውና ቀረጻ ላይም አልተቸገርንም ሶ ሲምፕል ይመስለኛል ያው ቀንሳለሁ ለሌላ ጊዜ ነው አይ እኔ መጀመሪያ ለምን እንደዛ እንዳልኩ ታውቃለህ ያው ብዙ ጊዜ ሰው ድርሰትን ሲያስበው ገና መሰራት የሚችል መደረግ የሚችል ነገር የሚባል ነገር አለና ከዚህ ለዚህም ይመስለኛል ብዙ ተመልካች ከፊልም ኢንዱስትሪ እየራቀ የመጣው ብዙ ተመልካች ላይ አሁን እነታውን سنመለከት ያማርኛ ፊልም ያለ ተመልካቹ ከዚህ ከፊልም ኢንዱስትሪ ራሱን እያራቀ ያገለለን ይመጣው በተለይ ደግሞ አሁን ተተኪ የምንለው ወጣት ትውልድ እኔ ግን ዛሬ በሙሉ ልብ በድፍረት መናገር እችላለሁ እንደዛ የሚሉ ሰዎች ይሄንን ፊልም ይዩት ለዛ ነው ከድርሰት ጀምሮ እንዴት ደፈርክ ያልኩክና ከባድ ይመስለኛል ቀላል አይመስለኝም አንተ ቀላል ነው ብለህ ታቀለው ሂደቱ ግን እስኪ ምን ስለነበረ ወይው ሂደቱ ምናም እንዳልኩሽ ያው በፍቅርና በመተጋገዝ ስለሰራ ነው እንጂ በጣም አድካሚ ነበር በጣም አድካሚ ጉዞ ነው የመጣ ነው የማይደክም ጉዞ ነው ከሶስት አመት ተኩል በፊት ነው ኢቨን ይቀርጽ ነው አስቢው በዛ ጊዜ ወጥቶ ቢሆን ደግሞ ሞር እንትን ሊሆን ይችላል ይሄን ያህል ጊዜ ተጠብቆ እንደዚህ ቆንጆ ሆኖ መውጣቱ እግዚአብሔር ይመስገን እንደውም እግዚአብሔር እርቶናል ብዬ ነው ማስበው እና ሂደቱ እንዳልኩሽ ያው ከመጀመሪያው ጀምሮ ከፕሪቪው ጀምሮ ፕሮዳክሽን ላይ ከፖስት ፕሮዳክሽን ላይም ስፔሻሊ ቀረጻው ላይ ምናምን እንዳልኩሽ በጣም በመገባባት ነው የሰራነው ፕሪ ፕሮዳክሽን ላይ ዝግጅት ነበር ፖስት ፕሮዳክሽን ላይ ደግሞ በጣም መጨነቆች ነበሩ በጣም ስፔሻሊ ኤዲቲንጉን ካየሽው በጣም ነው የሚያምረው ያንዳንዷ ሰከንድ በቃ እየተጠናሽ ነሽ ምንም ዝም ብላ የገባሽ ነገር የለችም ምናምንና ፖስት ፕሮዳክሽን ላይ የቆየንበት ታይም ኤዲቲንጉ ላይ የቆየንበት ታይም በጣም
ፊልሙን በጣም አግነኖልኛል ብዬ አስባለሁ። ዘጋታሚ ኤዲተሩን ዳንኤል አንማውን ያው ማራቂ ሆነብኛል። በሳመሰግን ያው ጓደኛዬ ወንድሜ ነው፣ በጣም ላመሰግነው ይገባል። ክሬዲቱንም መውሰድ አለበት ብዬ አስባለሁ። ፖስት ፕሮዳክሽን ላይ ነው እንግዲህ። በተለያዩ ሶሻል ሚዲያም ብዙ ተወርቷል። ዛሬም እኛ ብዙ እያወራን ያለ ነው። ተመልካቾች ግን ይህንን ፊልም ሲመለከቱ ምን ምን የተሻለ ጥሩ ነገርን ያገኛሉ የሚለውን እንደ ዳይሬክተር እንደ ደራሲ ንገረን እና በዛውም ደግሞ ፊልሙን እንዲመለከቱ ተመልካቾችን ጋብዝልን። አዎ፣ ምን ማግኘት ይችላሉ እዚህ ፊልም ላይ? አንደኛ አስበን የሰራነው ነገር አለ ስንነሳ ይመስለኛል። እሱ ነገር አሁን ግቡን መቶ ያየሁት መሰለኝ ዛሬ ከኦዲየንስ ጋር በምርቃቱ ቀን ሳየውና እሱም ምንድን ነው ፊልሙ ኦልሬዲ ማንም ሰው እኔ እንዲስለችው አልፈልግም። ሲኒማ ቤት ገብቶም የሆነ እና ይሄ ቦሪንግ እንዲሆን አልፈልግም፣ ሰውን ቦርድ እንዲሆን አልፈልግም። በጣም ካየሽ ሁሉም ሰው በትኩረት ነው እያየው የነበረው። እሱን ግባችን መተናል ብዬ አስባለሁ። ከሰከንድ ሰከንድ ከሲን ሲን የማያስፈልግ ሲን አይገባም የለም ካየሹ ምናምን እያንዳንዱ የተጠና አካሄድ ነው ሲኬድ የነበረው። ስቶሪው ራሱ ፍሎ አንዱ አንዱን እየመለሰልሽ አንዱ እየከፈተ አንዱ እንደዛ አይነት ላይን በስርዓት ተከትለን ይሄ እንዳልሽው ውይ የአማርኛ ፊልም እንዲባል አይነት ወይም ደግሞ ሰዎች እሱን ነገር ካይምሯቸው እንዲደመስሱትም አስበን ስለሰራን ምንም እኔም ያው ዛሬ የሚያዩት ነገር ምስክር ሊሆነኝ ይችላል። በኮንፊደንስ እዩት ነው ማለት የምችለው። እዩት፣ እንደ አማርኛ ፊልም ግን አታዩት። እንግዲህ ከረጋሹ እዩት ተብሎ ተጋብዛል። እሺ፣ እናመሰግናለን። ትልቅ ክብር ነው ያለኝ፣ ትልቅ አድናቆት ነው ያለኝ። ትልቅ ስራ ነው የሰራችሁ፣ ትልቅ ክብር ይገባችኋል። ቴንኪው እናቴ፣ በጣም አመሰግናለሁ። ተመልካቾቻችን እንግዲህ በብሔራዊ ቲያትር የተመረቀው ከሌሊቱ 6 ሰዓት ፕሮግራም የነበረው ድባብ እንዲሁም ደግሞ የተዋናዮቹ በአጠቃላይ የባለሙያዎቹ ስሜት ምን እንደሚመስል ወደ እናንተ ያደረስንበት የወፍ በረር ፕሮግራማችን የተመለከታችሁትን ይመስል ነበረ። በእውነት እኔ በግሌ እጅግ በጣም ያበረታታሁት ያደነቅኩት ትልቅ ስራ ነው። በዚህ ስራ የተሳተፋችሁ በሙሉ ትልቅ አክብሮት አለኝ። እጅግ በጣም ልትደነቁ ይገባልና ተመልካቾች፣ እናንተ የምትመለከቱም ደግሞ የእውነት እንደምላችሁ ብታዩት የምታተርፉበት ትልቅ ድንቅ ስራን ይዘውልን የመጡት እጅግ በጣም አድርገን እናመሰግናለን። የነበረን የወፍ በረር ቆይታ ደግሞ ይህንን ይመስል ነበረ። በሌላ ቆይታ እስከምንገናኝ ድረስ ሰላም ሁኑልን።